ተመልካቾቻችን አድማጮቻችን እንደምንሰነበታችሁ እንደምንዋላችሁ። ይህ የኢትዮጵያነት ድምፅ ነው። የኢትዮጵያነት ድምፅ በተለያየ አጀንዳ ሲነጋገር የቆየና እንዲሁም ደግሞ የትግል አቅጣጫዎችን ሲመራ የቆየ ድምፅ ነው። ዛሬ ሰበር መግለጫ አለን ከጥቁር አንበሳ ብሔራዊ ንቅናቄ። ወንድማችን የተለመደው አስፋው ጀቢሳ ከጥቁር አንበሳ ብሔራዊ ንቅናቄ ሰበሩን ያነብልናል። ወደሱ ቀጥታ ነው ወስዳችሁ። አመሰግናለሁ። አመሰግናለሁ። አስፋው ጌታቸው ጀቤሳ የጥቁር አንበሳ ብሔራዊ ንቅናቄ አስተባባሪ ነኝ። አስቸኳይ ጋዜጣዊ መግለጫ ቀን መጋቢት 16/7/2014 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ ዋና ጽህፈት ቤት አዲስ አበባ። ጉዳዩ በጅምላ አፈሳ የታሰሩ የአዲስ አበባ ወጣቶች በአምስት ቀናት ውስጥ እንዲፈቱ ስለመጠየቅ ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥቁር አንበሳ አሜሪካ ዋሽንግተን ዲሲ ግልባጭ ለአሜሪካ ስቴት ዲፓርትመንት፣ ለተባበሩት መንግስታት ዋና ጽህፈት ቤት፣ ለሂውማን ራይትስ ዎች ዋና ጽህፈት ቤት፣ ለአውሮፓ ህብረት ዋና ጽህፈት ቤት፣ ለአፍሪካ አንድነት ዋና ጽህፈት ቤት እንደዚሁም ለኢትዮጵያዊ ሚዲያ ተቋማት በሙሉ። በቅርቡ የአድዋ 126ኛ የድል በዓልን የካራማራ ድል ቀን አከባበርን አስመልክቶ የአዲስ አበባ ወጣቶች ህገ መንግስቱ በሚፈቅድላቸው ሐሳብን በነፃ በመግለጽም ሆነ የመቃወም መብታቸውን ተጠቅመዋል። ድምጻቸውንም ባሰሙ ማግስት ወጣቶቹ ከየቤታቸው ከተገኘበት ቦታ ሁሉ ያለ ፍርድ ቤት ማዘዣ ወረቀት በጅምላ አፍሶ በመያዝ አባ ሳሙኤል በሚባለው ስፍራ ለጤንነታቸው እጅግ አስጊ በሆነ ሁኔታ ውስጥ ታስረው እየተሰቃዩ ይገኛሉ። ስለሆነም ወጣቶቹን ያለ ቅድመ ሁኔታ እንዲፈቱ የጥቁር አንበሳ ብሔራዊ ንቅናቄ በአስቸኳይ ጥሪውን ያቀርባል። ወጣቶቹ በአደባባይ ያስተጋባሉት አቤቱታዎች ቁጣ መካከል ዋና ዋናዎቹ የሚከተሉት ናቸው። ጥያቄዎቻቸውም ፍትሃዊና አግባብ ያለው ነው። የሚከተሉት ጥያቄዎችን ያስተጋቡት በአደባባዩ፣ አንደኛ የአዲስ አበባ ከተማ ነዋሪ ባልሆኑ በማይወክሏት መጤና ምስለኔ በሆኑ ከንቲባዎች ባለስልጣኖች መማረቷ ያብቃ። ሁለተኛ የአድዋ 126ኛ የድል በዓል ማክበሪያ ስፍራ በአዋጅ በተደነገገው መሰረት በዳግማዊ ምኒልክ ሐውልትና በአድዋ አደባባይ እንጂ በአድዋ ድልድይ አይደለም። መንግስትና አቶ ቀጀላ መርዳሳ ውሳኔ በአድዋ ድልድይ ይከበራል የሚለው የመንግስት ውሳኔ የንጉስ ዳግማዊ ምኒልክን ሚናና ክብርን የማንኳሰስ ሴራ ነው። ሶስተኛ የአዲስ አበባ ማዘጋጃ ቤት የጥገና ወጪ 2.2 ቢሊዮን ብር ከፍተኛ የሙስና መገለጫ ምልክት በመሆኑ ከንቲባዋ ለፍርድ ይቅረቡልን። አራተኛ ዳቦ በቅጡ ማቅረብ ያልቻለ መሪ የፓርክ መናፈሻ ግንባታ ለእኛ በኑሮ ውድነት ለደቀቅ ነው ድሃ ዜጎች ምናችንም አይደለም። ስድስተኛ አዲስ አበባ የሁላችንም የአፍሪካ መዲና የዓለም ዲፕሎማሲ ታላቅ ከተማ እንጂ የጥቂት ጠባቦችና ስግብግቦች የግል ከተማ አይደለችም። እንዲሁም አዲስ አበባ ከተማ የኦሮሚያ ባንዲራ በቋሚነት ማውለብለብ የአዲስ አበባን መናቅና የአዲስ አበባ ሉዓላዊነትን መጋፋት ነው። ስድስተኛ አብይ አህመድ የሚመራት ኢትዮጵያ ወደ ብልጽግና ሳይሆን የመራን ወደ ህግ አልበኝነት፣ እርስ በርስ ጦርነት፣ የዘር ማጥፋት ወንጀል ጄኖሳይድ፣ የሃይማኖት ጣልቃ ገብነት፣ ከፍተኛ የኑሮ ውድነት፣ የኢኮኖሚ ድቀት፣ የዲፕሎማሲ ውድቀት፣ አይን ያወጣ ሙስና ብሎም ሀገርን የማፍረስ አደጋ ይዞ የመጣ መሪ በመሆኑ በፈቃዱ ስልጣኑን እንዲያስረክብ እንጠይቃለን። ሰባተኛ በካራማራድን በዓል አከባበር የተሰባሰቡ ወጣቶች ለኢትዮጵያ የሰላማዊ ህዝባዊ እምቢተኝነት የትግል ጥሪ ለሚያራምደው የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ወይም ጥቁር አንበሳ የትግል አጋርነታቸውን የገለጹ ሄሎ ጥቁር አንበሳ በማለታቸው የታሰሩ ሁሉም ወጣቶች እንደዚሁም የባልደራስ ለእውነተኛ ዲሞክራሲ አባላትን ጨምሮ ከመጋቢት 19/7/2014 እስከ 23 መጋቢት 23/7/2014 ድረስ ባሉት አምስት ቀናት እስከ ምሽቱ 12 ሰዓት ድረስ ያለ ቅድመ ሁኔታ በፍጥነት
እንዲፈቱ እየጠየቅን ይህን የማያደርግ ከሆነ ግን በቀጣይ በተያዘለት ጊዜ ገደብ ውስጥ መንግስት እነዚህን ወጣቶች የማይፈታቸው ከሆነ ግን በአዲስ አበባ ከተማና በአካባቢዋ ለሶስት ቀናት ከሰኞ እስከ ረቡ የሚቆይ የትራንስፖርትና ከሱ ጋር ተያይዞ አጠቃላይ የስራ ማቆም አድማ ህዝባዊ አድማ የሚጠራ መሆኑን አስቀድመን እየተገለጽን ይህን የማያደርግ ከሆነ በቀጣይ ህዝባዊ አድማው እንዴት እንደሚካሄድ ዝርዝር ስትራቴጂውና እቅዶቹ እንዴት እንደሚተላለፍ ህዝቡ በነቂስ እንዲጠባበቀን በአስቸኳይ እናስተላልፋለን። ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አስተባባሪ ኮሚቴ ዋሽንግተን ዲሲ። ከዚህ በኋላ የኢትዮጵያ አብዮትን ከዚህ ከአሜሪካ ህዝቡ በሰጠን ጥቁር አንበሳ ሄሎ ብሎ በሰጠን መግለጫና የትግል አጋርነት መሰረት ምላሽ የምንሰጥና ህዝባዊ አብዮትንና እንቢተኝነቱን በተደራጀና በነቃና መነሻና መድረሻ ባለው በቴክኖክራቶች በፕሮፌሽናሎች አገሪቷ ለቀጣይ 3 አመታት ለሽግግር መንግስት የምትመራበትንም የሽግግር መንግስት ሰነድ ያዘጋጀን በመሆኑ ይሄ ተግባራዊ ይሆንና ኢትዮጵያ ከወደቀችበት ማጥ ውስጥ የአዲስ አበባ ልጆችና የአማራ ልጆች ፋኖች እጅ ለእጅ ተያይዘን ኢትዮጵያን የማዳን ጥሪ በዚያ አጋጣሚ የጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። ከዚህ በኋላ ይህ ስርዓት እስኪወገድ ድረስ ትግሉን በኃላፊነትና በተጠያቂነት ትግሉን የምንመራና የምናስተባብር መሆኑን ህዝቡ ወጠየቀን መሰረት ምላሽ የሰጠን መሆኑን እንገልጻለን። አመሰግናለሁ። በአስቸኳይ በአምስት ቀናት ውስጥ አብይ አህመድ ልጆችን የማትፈታ ከሆነ አዲስ አበባ ሙሉ የትራንስፖርት የስራ ማቆም አድማ ለሶስት ቀናት የሚካሄድ በመሆኑ ይሄ እንዲታወቅልን። ነገር ግን ከተፈቱ ሌሎች ድርድሮች ውስጥ መንገባ ይሆናል። ካልተፈቱ ግን ማዕቀቡ ይቀጥላል። የኢትዮጵያ ህዝብ ልጆችን አስፈልተህ ቁጭ የምትልበት መንገድ የለም። ሁላችሁም እንድትዘጋጁ ጥሪያችን እናቀርባለን። አመሰግናለሁ።